አስገራሚ አስር የእግር ኳስ እውነታዎች አንደኛ በአለማችን የመጀመሪያውን የጨዋታ የቀጥታ ስርጭትን በቴሌቪዥን በማሳየት ለዓለም በማስተዋወቅ እንግሊዝን የሚቀድማት የለም የሀያል ሊግ ባለቤት የሆነችው ብሪታንያ እንደ ኤሮፕያን አጣጠር በ1937 በሃይበሪ ስቴዲየም አርሰናል ያደረገውን ጨዋታ በቀጥታ ለእንግሊዛውያን ማስተላለፍ ችላለች ሁለተኛ ዓለምን በብቃቱ በግርምት ለበርካታ ጊዜያት አፍማሲያ የቻለው ብራዚላዊ ጥበበኛ ሮናልዲኒ ጎቹ ለመጀመሪያ ጊዜ የሚዲያዎች ትኩረት ማግኘት የቻለው በታዳጊ ውድድሮች ላይ ክለቡ ተጋጣሚውን 23-0 ሲረታ 23 ራሱ በማስቆጠር ነበር ሶስተኛ አርጀንቲናዊው አማካኝ ጃቪየር ዛኔቲ በጣሊያን ሲሪያ የረጅም ዓመታት የእግር ኳስ ቆይታው 548 ጨዋታዎችን ያደረገ ሲሆን በነዚህም ጨዋታዎች አንድምቀይ ቀይ ካርድ ተመልክቶ አያውቅም ልክ እንደ እርሱ ሁሉ የቀድሞ የማን ዩናይትድ ሕያው ተጫዋች ሪያን በእንግሊዝ ፕሪምየር ሊግ በርካታ ጨዋታዎችን ያደረገ አንድ ድምቀይ ቀይ ካርድ ግን አልተመለከተም አራተኛ የካሬስ ሊቨርፑልን መቀላቀል ተከትሎ የቋሚ ተሰላፊነት እድል ጀንበር እየተጠለቀችበት የነበረው ቤልጅማዊ የጎልዘት ሲሞን ሚኞሌት አምስት ቋንቋዎችን አቀላጥፎ መናገር ይችላል ይህ ብቻ ሳይሆን ግብ ጠባቂው የፖለቲካል ሳይንስ የዲግሪ ምሩቅም ጭምር ነው ተጫዋቹ ከ2019 ጀምሮ ለክለብ ብራጋ እየተጫወተ ይገኛል አምስተኛ በዓለም ዋንጫ ውድድሮች ላይ እንደ አውሮፓ ላቲን አሜሪካ ሀገራት ዋንጫውን የወሰደ አህጉር የለም ሁለቱ አህጉሮች በውድድሩ ላይ ንግሥናቸውን ከደፈ የሰነበቱ ሲሆን በተለይም አውሮፓ በ1930 እና 1950 ከተደረጉት የዓለም ዋንጫ ውድድሮች ውጪ በ18 ውድድሮች ላይ ተወካዮቿ የፍጻሜው ተፋላሚዎች ነበሩ ስድስተኛ በእግር ኳስ አንድ ጨዋታ ላይ አንድ ተጋጣሚ ከአምስት ተጫዋቾች በላይ ከሜዳ በቀይ ከተሰናበቱበት ጨዋታው በፎፎ የሚጠናቀቅ ይሆናል ይህ ህግን በፓራጓይ የሚሰራ አይመስልም ስፖርቲ ዋሚሊያኖ እና ጄኔራል ካባሊየሮ ባደረጉት ጨዋታ ከሁለቱ ቡድኖች ሀያ ተጫዋቾች ከሜዳ በቀይ ካርድ ተሰናብተዋል ሰባተኛ ብራዚላዊው አጥቂ ሮናልዶ ሊዩስ ናዛሬዎ ዲሊማ በእግር ኳስ ህይወቱ በብሔራዊ ቡድን ደረጃ ሁሉን ድሎች ቢያሳካም በማድሪድ ኢንተር ሚላን ኤስ ሚላን እና ባርሴሎና ቆይታው ግን የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት አልቻልም ልክ እንደ ሮናልዶ ሁሉ ዝላታን ኢብራሂሞቪችን የቻምፒየንስ ሊግ ስኬትን አላጣጣምም ስምንተኛ አስገራሚው ነገር የዓለማችን እግር ኳስ ተጫዋቾች የሚጫወቱባቸው 8 በመቶ የሚሆኑት ኳሶች የሚመረቱት በፓኪስታን ነው ይህች ሀገር ኳስ አምራች ብትሆንም በርካታ ዓመታት በትላልቅ ውድድሮች ላይ ተሳታፊ ሆና አታውቅም ዘጠለኛ በዓለም እግር ኳስ ታሪክ እንደ ስታድ ኦሎምፒክ ለሚለን የተሰኘው ክለብ ያህል በርካታ ግቦች የተቆጠሩበት ክለብ ማግኘት ዲዳክታል የማዳጋስካሩ ክለብ በአንድ ጨዋታ ላይ 149 ዜሮ በሆነ ውጤት የተሸነፈ ሲሆን ምክንያቱ ደግሞ ተጫዋቾቹ በዳኛው ውሳኔ መበሳጫቸውን ተከትሎ ራሳቸው ላይ ባስቆጠሩት ግብ ነው ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው የዕለቱ ያስገራሚ የነታዎች መረጃ ይህን ይመስላል በሌላ መረጃ እስከምንገናኝ ደህና ሁኑ ሰብስክራይብ ሸር እና ላይክ በማድረግ ድጋፋችሁ አይለየን